ሰላም ሰላም ብያለሁ የተከታታዮቼ መላው የኢትዮጵያ ወያን በሙሉ በያለንበት ለዛሬ አይብ እንዴት ወደ ሌላ ነገር ቀይረን ለልደትም ይሁን ለምንም ጊዜ ይሁን ብቻ ጠረጴዛችንን በምግብ ስናሰማምርም ለመመገብም ለማስዋቢያም የሚሆን እስቲ እንሞክር። ይሄን ለመስራት አይብ ነው የሚያስፈልገን። አይብ ስንቀቅል ሁላችንም እናውቃለን። በተለያየ ቪዲዮ ብዙ ዩቲዩበሮች ለጥፎት አይቻለሁ፣ እኔም አድርጌያለሁኝ። ግን እስቲ ለዛሬ ይሄኛው የተቀቀለውን አይብ ወደ ሌላ ነገር እያሸን እንቀይረውና ለምግብነት እናቅርበው። እናንተ እንደ ፍላጎታችሁ። እኔ ግን ስራ ስሰራ ብዙ ጊዜ ግላብስ አይመቸኝም፣ ነፃነት አይሰጠኝም እና ነው እንጂ በግላብስም አድርገን ማሸት ይቻላል። እንደዚህም አድርገን ማሸት ይቻላል። ግን እኔ ከግላብሱ ይልቅ በእጄ ስለምፈልገው ነው። ይቅርታ ጠይቃለሁኝ። ይሄን በእጄ ስለማሽ እንጂ ግላብስ መጠቀም ይቻላል። ለዚህ ደግሞ እጄን እዚህ ጋር ታጠብላለሁ። እና እንዴት ጊዜ ይፈጃል፣ ትዕግስት ይፈልጋል። አይቡን ተቀቅሎ ቶሎ ትኩሱ እንደቀዘቀዘ ቢሆን ይመረጣል። ደግሞ እኔ አሁን ቀቅዬ ትንሽ ሰዓት ነው ያለፈው። ይሄንን አይብ እዚህ ላይ እናረግና እናድቦለብላለን፣ እናሸዋለን ማለት በቃ እንደ ይቅርታ ብያለሁ በእጅ ማሸቴን። በጣም ጊዜ ወስደን ነው መታሸት ያለበት። ተመልሶ እንደ እህል አይነት የተለወሰ የእህል አይነት ዘሪ ነው ይመስላል። ያንን በፈለግነው ጌጥ እያወጣን እኔ ክብ ክቡን የወደድኩት እንደ እንቁላል እንዲመስል። ክብ ክቡን የማይፈልግ ደግሞ የፈለግነውን ዲዛይን ብቻ ማድረግ ይቻላል። ይሄንን ስናረግ እኔ ለጣዕም ትንሽ የስኳር ትንሽ ጨው አረግበታለሁ። እናንተ አለማድረግ መብታችሁ ነው። ሁለተኛ ደግሞ ያው እንደ ፈን እንዲሆን እንቁላል ለማይወድ ሰው አንዷን እንደ እንቁላል አድርገን ያከበብናትን በእንቁላል ምትክ ከወጥ ጋራ ጎኑ አቅርበን መመገብ ይቻላል። ይሄ እንደዚህ እሹኝ ነው የሚለው። ሌላ ነገር ማጣፈጫ የምንሰራ ነገር ላይ ማድረግ ይቻላል። ሰላጣ ምናምን ሲሰራም ከሰላጣ ጋር አቅርበን ልንመገብ እንችላለን። አይብ ለማይወድ ሰው በዘዴ ማለት ነው ክብ ሆነው ሲሰሩ በፈለግነው ዲዛይን ደግሞ ድምድም አድርገን ዲዛይን አውጥተን ስናቀርበው በቃ ምንድነው ብሎ ሰው ሊቀምሰው እንደሚችል አድርገን ብንሰራው አሪፍ ነው። ግላብሱ እንደዚህ ዳጥ ለማድረግ ስለማይመች ነው። ወይም ደግሞ በግላብስ መስራት የምትወዱ እኔ ሊጥም ሳቡካ በእጄ ካልሆነ የሰራሁት አይመስለኝም። እንደዚህ ማሸት ነው። በመዳፋችን እቃው ላይ እያደረገን በደንብ ማሸት። በአብዛኛው ግን አይባችን ወደ ፍሪጅ ሳይገባ እንደቀቀል ነው ሲቀዘቀዘ በኋላ ማድረግ ይቻላል። ቡፌ ምናምን ሲሰራ በዚህ መልኩ ሌላም እየሰራ አንደኛ ሰው ይመገበዋል፣ ሁለተኛ ደግሞ አንዳንድ ጊዜ ፈን የሆነ ነገር ሲታይ ቡፌ ላይ ደስ ይላል። ይሄ እንደፈን ነው።
አይቡን መልሶ እንደ እህል መዳጥ። ትለኩታላችሁ በእጃችሁ ልክ ሲገባ፣ ምንም ነገር አይገባበትም። ሌላው የረሳሁት አይቡ ተቀቅሎ ውሃው ከፈሰሰና ከተቀመጠ በኋላ አይደለም። ትንሽዬ የማንጠፍጠፊያ ጨርቆች ባላችሁ ነገር ይሁን ነጣ ያለ ጨርቅ ይሁን የሆነ ነገር ብቻ አይቡ የወጣውን እቃው ላይ ጨርቁ ላይ ታረጉና እንደገና ደግሞ አጥብቀን ጭምቅ ማድረግ ነው፣ ውሃው እንዲወጣ። ከነው ውሃው ካልወጣ እንደዚህ እቃው ላይ የተንቸፋቸፈ ነገር ይመጣል። እሽት አድርገን ማውጣት እስር አድርገን ማቆየት የተወሰነ ስራ እስክንሰራ፣ አሊያም ደግሞ ቶሎ እሰራለሁ ካላችሁ ማድረግ ጭምቅ ማድረግ በጨርቁ ዘክዘካ ወይ የማንጠፍጠፊያ የሚሆነው ጨርቅ ቶሎ ያፈሰዋል። እሱን በደንብ ጭምቅ አድርገን እናደርጋለን፣ እናስወጣዋለን ማለት ነው። ጨውና ትንሽዬ ስኳር ጣዕሙን ያጣፍጠዋል። እንዲሁ ተነስቶ እንኳን ልብላ ቢባልም ይጣፍጣል። አሁን አይብነቱ ወተት ዘር መሆኑም ቀርና ደግሞ ወደ ሊጥ ነገር መጣ ማለት ነው። ታቁታላችሁ በእጃችሁ ላይ አሁን ለዳቦ እንደምናሸው አይነት ልክ ሲገባ መፍረክረኩን ሲያቆም ከዛ በእጃችን የፈለግነውን ዲዛይን ክብ ክብ ብናረግ ሞር የበለጠ ይሆናል። እንቁላል ለማስመሰል አይ ደግሞ ብለን ከሆነ እንዲህ ድምድም እናረግና በጌጥ ማውጫዎች በልብ ቅርጽም በክብ ማረግ ይቻላል። አንዳንዴ ወደ ጌጥ ማውጫው እስከሚደርስ ድረስ በደንብ ካልታሸ ስናድቦለቡለው ፍርክስክስ የሚል ነገር እንዳያመጣ ሽት ማድረግ ነው። በጣም እየሞከረን ማየት ይቻላል። ቀደም ብዬ ሰርቼው አድቦልቡዬው እዚህ ጋር አስቀምጫታለሁ። እሷን ደግሞ እናያለን ማለት ነው። ለእናንተ እንድታዩት ብዬ ነው ድጋሚ ማሻው። ምንም ድጋሚ ችግር የለውም፣ ይበላል ማለት ነው። እንደዚህ ይሆናል። ከዛ ላይ በቃ በእጃችን እያነሳ በትንሽ በትንሿ ማድቦልቦል። ስትፈልጉ ደግሞ ይሄንን መጥበሻ ላይ ዘይት አድርገን ወደ ከለር እንለውጠው ካልን ዘይቱ ፈላ ሲል እርድም ወይም በርበሬ የምንፈልገውን ቀለም እያደረግን እዛ ላይ ትንሽ ሰዓት ማንከባለል ይቻላል። ሲንከባለል የበለጠ ደግሞ ልክ እንደ እንቁላል ሽፋኝ ቅርፊት ነገር ያወጣል። እንደዚህ ነው የሚሆነው። እንደምታዩት ነው። እንደ ሊጥ ቦጨቅ እያደረግን ይሄንን
እንዲሁ ራሱ ለልጆች እንደማባበያ ቢሰጣቸው ስኳሯን ትንሽ ጨዋን ትንሽ ተቃርቦ ወይም ደግሞ ሲታሽ ማር ጠብ አድርጎ ስኳሩ ይቅርባቸው ከተባለ በዘይቱ የተጠበሰውን በጣም ነው የወደድኩት። ሞክሬዋለሁ። ሞክሩ። መጥበሻው ላይ እንደ መቁላት ወዲያ ወዲህ ማድረግ ማለት ነው። እንቁላል አይመስሉም? እችን የምታክል እንቁላል የምትወልድ ዶሮ የለችም እንጂ በጣም ይሄንን ላም አድርገን በጣም ዳጥ ካረግ ነው የትልቋን ዶሮ እንቁላል ያህል ማድበልበል ይቻላል። ዋናው እንዳይፈረካከስ ብቻ መዳጥ ነው በደንብ። ይሄው እንደምታዩት ነው እየጨረስኩ ማለት ነው። ግን ግድ ድቡልቡል ብቻ አይደለም። እኔ ድቡልቡሏ ደስ ስለምትለኝ ነው። ግን ወይም ደግሞ አይቡ መጀመሪያውኑ ከመዳጣችን በፊት በበርበሬም መዳጥ ይቻላል፣ በእርድም አድርጎ መዳጥ ይቻላል። አምሮ እንዲህ አድርገን እየሰራን ጠረጴዛችንን እናሳምር ነው በቃ። እኔ ብፌ ምናምን ሲሰራ እንዲያምሩ ለማድረግ ነው። እንዲህ አደርጋታለሁ። እችን ደግሞ ይኸው እንደምታዩት ነው። ሰው ከፈለገው ነገር ላይ ማንሳት ይችላል ማለት ነው። አንዳንድ ጊዜ ኩኪዎቹንም ምኑንም ስናረግ ስለሚያምሩ ማለት ነው። በፈለጋችሁት ፍሩት። ብሉቤሪም እዚህ ላይ ፈሰስ ተደርጎ ሲታይ ያምራል። እንግዲህ ዋናው አይቡን እንዴት አረግ ነው ልክ እንደ ስንዴ መልሰን ደግሞ ማሸት እና ማዘጋጀት። እንዲህ እናደርጋለን። ያለንን ብርቱካን ያለንን ፍሩት ነገር በሙሉ እዚህ ጋር ኮልኮል ብናረገው እቺም እንዲህ ብትሆን ይሄም እንዲህ ቢሆን የፈለግነውን ጠረጴዛችንን ለልደትም ይሁን አረኛስ ብንሆን ቅዳሜና እሑድ እቤት ቁጭ ስንል የራሳችን ነገር እንዲህ ስርት አድርገን ጠረጴዛችንን እናሳምራለን። እንግዲህ ከብርቱካኗም አንድ ከሙዟም አንድ ከነዚህም አንድ ወስዶ እንዴት ሲበላ እንደሚያምር ይሁት። ከዚች አንድ አደርጋለሁ ወይም ሁለት።
ካፍሮቷን ማረግና ከብርቱካኗም አንድ ሁለት ስላይስ አረግና እንዲቻርጌ ለአንዳንድ ሰው ተሰርቶም በትንንሽ እቃ ላይ ቢቀመጥም ያምራል። ለማንኛውም እንደመሰለን ብቻ አይብ ሆይ ከወጥ ሌላ ነገር ከምንሰራው ደግሞ እንደዚህች ወጣ ብላ ስትሰራ ትጣፍጣለች። እስቲ ያ ሞክረው። ጨውም ስኳርም ሳይገባ ባዶውንም ቢሆን ይጣፍጣል። እርግጠኛ ነኝ ትወዱታላችሁ። ሞክሩ። አይብ ተመልሶ ወደ ዳቦ አድርጎ መመገብ። ስላያችሁልኝ አመሰግናለሁ። ላይክ፣ ሼር፣ ኮሜንት አድርጉልኝ። መማር የሚገባኝን የተሳሳትኩትን ሁሉ በኮሜንት ስር ስትጽፉልኝ ልታረምም ወይ ደግሞ እንዲታረጊው እንዲያርጊው የሚባል ከሆነ በዛውም እንግዲህ አገኛለሁ ማለት ነው። እንትን ጨምሪበት ካላችሁኝ አንድ ሌላ ስራ ተገኘ ማለት ነው። ለማንኛውም ጌታ ይባርከን። እንቁላል የአይብ መሰለ እንቁላል እንመገብ። በእውነት ይጣፍጣል። ይቀንሽው አሁን ድገሚው ያለኝ ያው ውስጡ እንቁላል አይመስልም? አስኳሉ የጠፋበት እንቁላል አሪፍ ነው። ጌታ ይባርካችሁ። ስላያችሁልኝ አመሰግናለሁ። ምሽታችንን ቀናችንን ሁሉ ጌታ ይባርክልን።